ስጋ መጀመሪያ ዘይት አደርጋለሁ። አሁን የሽሮ ዱቄት አደርጋለሁ። አንድ ማንኪያ ኮረሪማ አደርጋለሁ። አሁን ጨው አደርጋለሁ። አሁን ላቀላቅላለሁ ትማሰል። ይሄ ምግብ አፋር አካባቢ ነው የሚሰራው። ወደ አፋር ብትሄዱ እንደዚህ ነው የሚበሉት። አበቀል ስጋ ብትሰሩ በጣም ይጣፍጣል። እኔ ስላላገኘው የትልቅ ፍየል ነው የሰራሁት። አሁን ሽሮ ውስጥ ላስገባው። አሁን ከተቻለው ላቀላቅለው። እንደዚህ ቀላቅላለሁ። አሁን ልጥባሰው። እንደዚህ ዘይት አዘጋጅቻለሁ። ሲፈላ ስጋውን አስገባለሁ። እንደዚህ በጣም ጥባሱት። እስከምትበስልልኝ ሞክር። ቺፕስ ልብላ። እንድትጥማለች ያት የበሰለችልኝ ነው። ወይኔ ሽታው ስትጥም እስከምገምጣት ቸኩያለሁ። አሁን ባርጎ ልትበላ ሳልነግራችሁ አሰራሩ አያቴ ነው ያስተማረችኝ። አሁን ልቅመሳት። ወይኔ ስትጥም ናት ቦሊሲሞ። ብስኩት ነው የምትለው። ያሚ ዴሊሸስ በጣም ነው የሚጣፍጠው። ቤታችሁ ስሩ። የምትፈልጉ ምግብ ካለ ኮሜንት ላይ ጻፉ። ኩብሽ ላይ አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ